በኮቪድ-19 ወረርሽኝ ምክንያት በእጅጉ የተዳከመውን የቱሪዝም ዘርፍን ይመለከታል። በኮሮና ቫይረስ ወረርሽኝ ምክንያት የተዳከመውን የቱሪዝም ዘርፍ አሁን ዓለም እየተጠቀመበት በሚገኘው መንገድ ለመክፈትና እንደገግም ለማድረግ የሚያግዝ የጎብኚዎች ደህንነትና ንጽህና አጠባበቅ ፕሮቶኮል ይፋ ተደርጓል። በሐረር ከተማ ባለድርሻ አካላት በተገኙበት ይፋ የተደረገው ፕሮቶኮል ጎብኚዎችን ከመቀበል አስቀድሞ የሰራተኞች ምርመራ ማድረግና የመከላከያ ቁሳቁሶችን ማቅረብን ያካትታል። ኤርሚያስ በጋሻው ከሐረር የላከልን ዝርዝር ዘገባ አለ። እንደሚከተለው ይቀርባል። ቱሪዝምና ከሱ ጋር ተያያዥነት ያላቸው ስራዎች ኮቪድ-19 ወረርሽኝ ያስከተለው የእንቅስቃሴ ገደብ ክፉኛ ከጎዳቸው ዘርፎች መካከል ይገኛል። ከቱሪዝም ኢትዮጵያ ያገኘነው መረጃ እንደሚያሳየው ከአውሮፓውያኑ ማርች እስከ ጁን ባለው 3 ወራት ኢትዮጵያ 7000 የማይሞሉ ጎብኚዎች ብቻ ጎብኝተዋታል። ከኮሮና በፊት በነበረው ጊዜ በእነዚህ 3 ወራት በ100000 የሚቆጠሩ ጎብኚዎች አገሪቱን ይጎበኛት እንደነበረ መረጃዎች የሚጠቁሙ ሲሆን አሁን ላይ ይህ የኮሮና ቫይረስ የዘርፉን ተዋናዮች ኮፉኛ ስለመጉዳቱ ደግሞ የተጠቀሱ አሃዛዊ መረጃዎች ማሳያ ናቸው። ታዲያ አሁን የኮሮና ቫይረስ መጪ ጠፋል የሚለው መመለስ የተሳናት ዓለማችን አብሮን የመኖር መላ እየዘየደች ትገኛለች። ኢትዮጵያም የጉብኝት መዳረሻዎቿንና አገልግሎት መስጫ ስፍራዎቿን ከኮቪድ ወረርሽኝ በሚከላከል መንገድ ለመክፈት የጎብኚዎችን ፕሮቶኮል አዘጋጅታለች። ቱሪዝም ኢትዮጵያ ከባለድርሻ አካላት ጋር በጋራ ያሰናዳው አገራዊ የጎብኚዎች ደህንነትና ንጽህና አጠባበቅ ፕሮቶኮል ከዋነኞቹ የጎብኚ መዳረሻዎች አንዷ በሆነችው ሐረር ከተማ ይፋ በተደረገ ጊዜ ፕሮቶኮል እንደ ሀገር ከተዘጋጀው የዘርፉ ማገገሚያ ስትራቴጂ አንዱ መሆኑን ተነግሯል። ፕሮቶኮል ሆቴሎችን፣ አስጎብኚ ድርጅቶችን፣ የጉብኝት ስፍራዎችንና መዳረሻዎችን፣ ሁነት አዘጋጆችን እንዲሁም ራሳቸው ጎብኚዎችን ሊከተሏቸው የሚገቡ የደህንነትና የንጽህና አጠባበቅ ዝርዝር መመሪያዎችን ያካተተ መሆኑን ሰምተናል። ከጎብኚዎች ጋር የተገናኘ ስራዎችን የሚሰሩ ባለሙያዎችም ቅድመ ምርመራ ማድረግ፣ የመከላከያ ቁሳቁሶችን ማቅረብና በአስገዳጅነት መጠቀም እንዲሁም የመዳረሻና አገልግሎት መስጫ ስፍራዎችን በጸረ ተዋሲያን ማጽዳት እንዲሁም በአንድ ጊዜ ውስን ጎብኚዎችን ማስተናገድ ከተካተቱ መመሪያዎች መካከል ይገኙበታል። የቱሪዝም ኢትዮጵያ ዋና ዳይሬክተር አቶ ስለሺ ግርማ የፕሮቶኮል ጠቀሜታውን በተመለከተ ይህን ብለውናል። ቱሪስቶች በተለይ ከኮሮና ጋር በተያያዘ ያላቸውን ስጋት እና ኮንፊደንስ ለመቅረፍ ከፍተኛ አስተዋጽኦ ይኖረዋል። በዚህም ይቆም አይደለም። አሁን በቀጣይ ከአፍሪካ ቱሪዝም ቦርድ ጋር የጀመርነው አለ። በቅርቡ ስታምፕ እንቀበላለን። ከዚህ በተጨማሪ የዓለም የጉዞና ቱሪዝም ካውንስል ለነሱም ዶክመንቱን ሰነዱን ልከናል። ስለዚህ ይሄም ጸድቆ በነሱ በኩል ስታምፕ እንቀበላለን። ስለዚህ በአገር ውስጥ በመናሳያቸው ፕራክቲሶችና በሰነዱ መዘጋጀት እና ኢትዮጵያኛ ዝግጁ ነን በሚለው ማሳመኛ ሐሳቦች ብቻ ሳይሆን ዓለም አቀፍ ማረጋጋጫዎችን አፍሪካ አቀፍ ማረጋጋጫዎችንም በእጃችን ይገባሉ ማለት ነው በቅርቡ። ስለዚህ ወደ ተግባር እየገባን ነው። ሰነድ ማዘጋጀት ማጸደቅ ብቻ ሳይሆን መተግበር እየጀመርን ነው። ስለዚህ በኢትዮጵያ ውስጥ አጠቃላይ ያሉት ክልሎች ዋና ዋና የቱሪስት መዳረሻዎችን በተመሳሳይ መንገድ እነዚህ ነገሮች ይተገብራሉ። በቱሪዝሙ ዘርፍ በአዲስ መልክ እንጀምራለን ማለት ነው። ቬሪ አይዲያ ምንድነው? የግሎባል ይሄ የወርልድ ኢኮኖሚክ ፎረም የሚያወጣው የኮምፒቲቲቭነስ ኢንዴክስ ወይም የተወዳዳሪነት መለኪያ በንጽህና ብቻ ሳይሆን በብዙ ነገሮችም ወደ ኋላ ነው። ስለዚህ የንጽህናው ጉዳይ ከኮሮና በፊትም ከኮሮና በኋላም ያለን ደረጃ እስካሁን ድረስ አሁን ኮሮናም እያለ ማለት ነው ዝቅተኛ ነው የነበረው። ግን ኮሮና ለኢትዮጵያ ማህበረሰብ እንደ ህዝብ፣ በተጨማሪ ደግሞ በተለይ ለቱሪዝም መዳረሻዎች አካባቢ አንዱ መልካም እድሉ በቱሪስት መዳረሻዎችና አገልግሎት በሚሰጠባቸው ቦታዎች አካባቢ ብሔራዊ ፓርክ ብትሄድ፣ ሙዚየሞች አካባቢ ስትሄድ፣ አብያተ ክርስቲያናትና አብያተ መንግስታት አካባቢም ስትሄድ በቂ የሆኑ ለቱሪስቶች አገልግሎት የሚሰጡ መታጠቢያ ቤቶች፣ የንጽህና መጠበቂያ አገልግሎቶች አልነበሩ። ስለዚህ ኮሮናው እንዲያውም የተሻለ ኦፖርቹኒቲ ፈጥሮ አሁን የሚደረጉት ዝግጅቶች የተሻለ ኦፖርቹኒቲ ፈጥረው ያለን ደረጃ የሚሻሻልበት ነው እንጂ የሚሆነው ወደኋላ የምንመለስበት እና ከነበረን ደረጃ ዝቅ የምንልበት ሊሆን አይችልም። አዲስ ባህል ነው እየመጣልን ያለው። ወርልድ ኢኮኖሚ ፎረም በዓለም አቀፍ ደረጃ ከቱሪዝም አንጻር በተለያዩ መስፈርቶች እያወዳደረ ደረጃዎችን በሚሰጥበት ወርልድ ቱሪዝም ኢንዴክስ እንደ አውሮፓውያን አቆጣጠር በ2019 ኢትዮጵያ በአጠቃላይ የቱሪዝም ዘርፍ መለኪያዎች ከ140 ሀገራት 122ኛ ደረጃን ሰጥቷታል። ከንጽህናና ደህንነት አጠባበቅ አንጻር ደግሞ 116ኛ ደረጃ ላይ የምትገኝ መሆኗን ጠቁሟል። ይህንኑ አንስተን ኮቪድ-19 ከሚጠይቀው የበዛ ጥንቃቄ አንጻር እንወጣዋለን ነው ብለን አቶ ስለሺ ግርማን ጠይቀናቸዋል። አቶ ስለሺም በመላሹ እንደውም ኮቪድ መልካም አጋጣሚ ነው ብለውናል።